ነጻነት ተፈጥሮይ መብታችን ነው የተነጠቅነውንም ያስመለስነውም ተፈጥሮይ መብታችን ስለሆነ ነው ኮሎኔል ደመቀ ዘውዱ ከተናገረው ከሐምሌ አምስት እስከ ጥቅምት 24 በሁለት የተለያዩ አመታት እያየናቸው ሁለት አቤት ክስተቶች የአማራን ህዝብ መሰረታዊ ትግልና ድልፈር ያስያዙ አጋጣሚዎች ተደርገው ይወሰዳሉ ዲሞክራሲያዊ ጥያቄን በሰከነና በሰለጠነ መንገድ መመለስ ያልቻሉ የዓለም አምባጋነ መንግስታት ያዩትን ውርደት በኢትዮጵያ ሰማይ ስር ትላንት የነበሩ አምባገነኖችም አይተዋል ትውልዱ ከሀገርና ህዝብ በላይ የሆነ ፍጹም ምድራዊ ኃይል እንደሌለ በዛች ተአምራዊትም ሌሊት በተግባር አይቷል ነፍጠኞች ግፈኞች የግፍቁናቸው ሞልቶ የሚያፈሰው መከራና ሞት መቀበል ጀምሯል ሀቅን እስከ ህግ የያዙ እውነተኛ የህዝብ ልጆች ደግሞ ለአይቀሬው ድል የሞሽረት ትግል አድርጓል በመጨረሻም እውነት እስከ ንጋት ድረስ ሳትጠብቅ ህዝብ አሸናፊ የሆነበት የድል ዜና ዛሬ ላይ ተሰምቷል በኢትዮጵያ ዘመናዊ ሆነ ጥንቶይ የሀገረ መንግስታት ምስረታ ታሪክ የአማራ ህዝብም ታሪክም አውርቶ ታላቅነትን አለው። እንዲሁም ያሉት የወልቀይ ጠገዴ ሰቲት ሁመራ ዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ የታላቅም አበርክቶ መግለጫ ራሱን በንቃት ከመጠበቅና የሌሎችንም አጥብቆ ከማክበር ይመነጫል ይላሉ በየዘመኑ ያለፈው ስርዓት መንግስት ሁሉ ከኢትዮጵያ ለዋላዊነትና ከህዝብ ተጠቃሚነት አንጻር ሲታይ በርካታ ክፍተቶች ነበሩበት የሚሉት ኮሎኔል ደመቀ ባለፈው ስርዓት ከነበረው ዝግጠት የከፋ ክስተት የታየበት ጊዜ ግን አልነበረም ሲሉም ተናግረዋል ባለፈው ስርዓት የአማራን ህዝብ ማንነቱ ተጨፍልቆ ነፃነቱን ተነጥቆ ታይቷል ያሉት ኮኖሌል ደመቀ ከበርካታ ዓመታት ውጠውረድ በኋላ በቅርቡ ማንነቱንም ነፃነቱንም ማስመለስ ችሏል ነው ያሉት ያስመለሰውም ነፃነት አስጠብቆና ማንነቱንም ጠብቆ ለመዝለቅ ከምንጊዜውም በላይ በሰከነና በበሰለ መንገድ መጓዝን ይጠይቃል ብሏል ነፃነት ተፈጥሮ መብት ነው የተነጠቅ ነውም ያስመለስ ነውም ተፈጥሮ መብታችንን ያሉት ኩንሊል ደመቀ ከነጻነት ማግስት ለመልማትና ለማደግ መስራት ደግሞ ሌላው ተፈጥሮ ግዴታችን መሆን አለበት ብለዋል ዞኑ በሙሉ አቅምና ትኩረት ላይ ልማት ላይ መሆኑንም በማንሳት የወልቃይ ጠገዴ ሰቲቱ መራ ዞን ህዝብና አስተዳደር ከነጻነትን ማግስት ጀምሮ በሰላም ማስጠበቅና በልማት ሞዴል አካባቢ ሆኗል ብሏል በሀገሪቱ ዘላቂ ሰላምና አንጸባራቂ መረጋጋት ከሚስተዋልባቸው አካባቢዎችም የውልቀ ጠገዴ ሰቲቱ መራ ዞን አንዱ ነው ያሉ ኮኖሌል ደመቀ የተገኘው ሰላም የህዝብና አስተዳደሩ መናበብና መደጋገፍ የፈጠረው ጥምረት ውጤት ነው ብለዋል ህዝቡ ላለፉት ዓመታት ለማንነቱና ለነጻነቱም ዋጌ የከፈለ ህዝብ በመሆኑ ያገኘው እንድን ለማጽናት በቁርጠኝነት እየሰራ መሆኑን ያነሱት ኮኖሌል ደመቀ የአማራ ህዝብ ካለፈው መማር አንድ መሆንና ለዓላማ ግድ የሚልበት ወቅት ላይ መሆኑንም አንስቷል የአማራ ህዝብ ትግል ውስጥም ከውስጥም ከውጪም የሚያይ መሆን ይኖርበታል ያሉት መምሪያ ኃላፊው ውስጡ አንድነት ማጠናከር ለነገ የማይባል የአማራ ህዝብም የቤት ስራ እንደሆነ አብራርቶም አንስተዋል ወደ ሌላው መረጃችን ደግሞ ስናመራ በደቡብ ክልል አሌ ልዩ ወረዳ ሶስት ሰዎች በጣጣቂዎችን መገደላቸው ተሰምተዋል በደቡብ ክልል በኮንሶ እና አሌ ልዩ ወረዳ አዋሳኝ አካባቢ ታጣቂዎች ፈጸሙት የተባለ ጥቃት ሶስት ሰዎች እንደተገደሉ የወረዳው መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ ተወካይ አቶ ምንጩ ሸቴ ተናግሯል የጥቃቱ ሰለቦች ወደ ገበያ በማቅላት ላይ የነበሩ እንደሆነ የተገለጸው አቶ ምንጩ አሁንም በአካባቢ የጸጥታ ችግር ስለመኖሩም ጠቁመዋል በተመሳሳይ ዜናም በተያያዘም ዜናም እንዲሁም በመተማ ወረዳ አንድ ሰው በታጣቂዎች ሲገደል ዘጠኙ እንደታገቱም ተገልጿል በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ጉባይ ጀጀሊትም በተባለ ቀበሌ ታጣቂዎች አንድ ሰው እንደገደሉና ዘጠኝ ሰዎችን አግተው እንደወሰዱ የአካባቢ ነዋሪዎች ገልጿል ነዋሪዎቹ ለአሜሪካ ድምፅ እንደተናገሩት ባለፈው ሳምንት ቅዳሜ አንድም ቀን 2015 ዓ.ም ተምረት በወረዳው ከሸንፎ አንስቶ ወደ ገንዳዋ ቀበሌ እየትጓዘ የነበረን አንድ አይሶዚ ተሽከርካሪ ጉባኤ ጀጀሊት በምትባል ቀበሌ በተለምዶ የልዩ ኃይል ካምፕ እየተባለ በሚጠራው ቦታ አስቁመው ተሳፋሪዎችን ካስወረዱ በኋላ አንድን ወጣት ሲገድሉ ዘጠኝ ሰዎችን ደግሞ አግተው ወደ ጫካ ይዟቸው ይዷል ተብለዋል ጨማሪም ለታጋች ቤተሰቦችም ደውለው መጠኑ የተለያየ ብዙ መቶ ሺህ ብርም የማስለቀቂያ ቤዛ ገንዘብ እየጠየቁ እንደሆነ ነዋሪዎችም ተናግሯል ነዋሪዎቹ ለግድያውና ለእገታው ተጠያቂ ያደረጉት በጫኬ የነበሩና በእርቀ ሰላም ስም ተመልሰው ወደ ማህበረሰቡ የተቀላቀሉ ፅንፈኛ ሲሉ የጠሯቸው የቀማን ታጣቂዎች እንደሆኑ አመልክቷል በወረዳው ተደጋጋሚ የግድያ የእገታ ድርጊት እንደሚፈጸም የገለጹ ሲሳይ የተባሉ ሌላ አስቴት ሰጪ በአካባቢው ታጥቁ የሚንቀሳቀሱ ከአማራም ኬቅማንትም ወገን የሆኑና ሽፍታ ሲሉ የጠሯቸው ኃይሎች መኖራቸውን ጠቅሰው ጥቃቱን ማስቆም አልቻሉም ያሏቸውን የአካባቢው የጸጥታ አካላትና ባለስልጣን ለጥቃቱም ተጠያቂ አድርጓል ወደ ሌላው መረጃ ስናመራ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሱዳን ተፋራሚ አይሎች መካከል ንግግር ለማስጀመር በግብጽ በተዘጋጀው መድረክ ላይ ተሳታፊ ለመሆን ወደ ካይሮ ማቅናታቸው ተሰምተዋል የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ፕሬዝዳንት ኢሳያስ ከግብጹም አቻቸው አብዱል ፈታል በቀረበላቸው ግብዣ መሰረት የሱዳን ጎረቤት ሀገራት መሪዎችም በሚያደርጉት ውይይት ላይ ተሳታፊ ለመሆን ነው ዛሬ ረፋድ ወደ ካይሮ መጓዛቸው የተገለጸው የሱዳን ጎረቤት የሆነችው ግብጽም ሁለቱን የጦር ጄኔራሎችም ሐሙዝ ሐምሌ 6 2015 ዓመተ ለማደራደር ማቀዷም ተነግሯል። በሌላ በኩል የሱዳን የውጭ ጉዳይ ሚኒስትር የውጭ ኃይሎችን ወደ ሱዳን የመላክን ጥሪ እንደማይቀበለውም አስታውቋል ሚኒስትሩ ሱዳን ከምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ልትወጣ እንደምችልም አስጠንቅቀዋል ውጭ ጉዳይ ሚኒስትር መግለጫ የወጣው ኢጋድ በትላንትና ለት በሱዳን ጉዳይ በአዲስ አበባ መንከሩን ተከትሎ ነው ሚኒስትሩ እንደገለጸው የሱዳን ልኡካን ቡድን በአዲስ አበባ መገኘትም ሱዳን ለሰላማዊ መፍትሄ ያላትን ጽኑ ፍላጎት የሚያሳይ ነው ብሏል በሱዳን ጦር መሪ ጄነራል አብዱል ፈታል በፈጥኖ ደራሹ ኃይል መሪ ጄነራል መሐመድ ሐምዳም መካከል የተፈጠረው የስልጣን ሹኩቻ በሱዳን ለዋላዊና አንድነት ላይ አደጋ ከመጋረጡ በላይ በቀተናው ላሉ አገራት የደህንነት ስጋት ሆኖም ቀጥሏል የተመድ ዋና ጸሐፊም አንቶኒዮ ጉቴሬዝ ሱዳን ወደ ለየለት የእርስ በርስ ጦርነት እየገባች ነው ይህም ቀጠናውን ወደ ትርምስ ሊወስድ ይችላል ሲሉም አስጠንቅቋል እነሱም ማስጠንቀቂያቸውም እንግዲህ ሱዳን ወደ ለየለት የእርስ በርስ ጦርነት እንደገባች ነው አንቶኒዮ ጉቴሬዝ የተናገሩት በሱዳን ያለው ግጭት ሙሉ ለሙሉ ወደ የእርስ በርስ ጦርነት እያመራ መሆኑና ይህም ቀጠናውን ወደ ትርምስ ሊወስድ እንደሚችል ነው የጠቆሙት ዋና ጸሐፊው አንቶኒዮ ጉተሬዝ ማስጠንቀቂያውን የሰጡት በተፈጸመው የአየር ጥቃት 22 ሲቪሎች መገደላቸውን በቅዳሜ ዕለትም ተመልክተው ነው ጥቃቱን ያወገዙትም ጉቶሬዝ ሱዳን ወደለየለት የእርስ በእርስ ጦርነት እየገባች መሆኗንና ይህም ቀጠኖን ወደ ትርምስ ሊወስድ እንደሚችል አስጠንቅቋል በሌላ በኩል እስካሁን ሺህ የሚጠጉ ሰዎችን ህይወት የቀጠፈው ይህ ጦርነት መንገዱን የሚቆምበትን ለመፈለግ የኢጋድ አባላት የሆኑት የኢትዮጵያ ኬንያ ሶማሊያ ደቡብ ሱዳን መሪዎችም ሁሉም በጉዳዩ ላይ በአዲስ አበባ መክረዋል። ሰላም ኩብራትና ኩብራን አድማጮቻችን እስከ ቪዲዮ መጨረሻ ክብራችሁን ስለነበራችሁ ምስጋናችን ከልብ ነው በበኋላ ላይ በሌላ ሰበር ትኩስ አዲስ ወቅታዊ ቪዲዮ እስከምንገናኝ ቸርቆዩልን